ከበርቴው የሚስጥራዊው ማህበረሰብ ራስ ጌታሁን ንጋቱ ነኝ በሳሎን ቲዩብ በይፋ የሚነገርለት በመድራችን ሀገራት እንኳን የሌላቸውን ታላቅ የመርከብ ኩባንያ የገነባ በሚል ታታሪነቱ ነው የቤተሰቡ የዘራረክ ስም ጭምር ከግሪክ ሁለት ታላላቅ ፈላስፎች የተቀዳ ነው በድብቁ ዓለም ደግሞ የተገለጠልን የሚሉቱ ሚስጥራዊ ማህበረሰብ ኢሉሚናቲ የሚባሉቱ ራስ ወይም ንጉስ እንደሆነ ይነገርለታል ለዚህ ነው በ21 አመቱ ከስሮ ያጣ የነጣ የነበረ ሰው ከሁለት አመት በኋላ ማንንም የማይደርስበት ባላብት ሆነው ከአርጀንቲና እስከ ሳውዲ አረቢያ ከዛም እስከ ግሪክ ከመንግስት በላይ ሆኖ ሀገራቱን የተቆጣጠረ ለመሆንም መብቃቱም እንዲሁም በአሜሪካም ከጀርባ ሆኖ መንግስትን የዘወረ ይባላል ረንዲያውም ያሰራሩ በቤተሰቡ በኩል ዛሬም ድረስ የቀጠለ ነው ያለምን ምጣኔ ሀብትና ፖለቲካ በሱ ፍላጎት መምራቱ ይነገራል በተለይም በአሜሪካ የተደራጀው የወንጀል ቡድን ማፊያን እየመራ ፖለቲከኞችን እንዳሻው ማሽከርከሩም ይተከሳል ፕሬዝደንቶችንም እስከ ማስመረጥ የደረሰ ይባልለታል ያልበጁትን አስወግዷል እንዲያውም ያስወገዳቸውን ፕሬዝደንት ሚስታግቶ ዓለምን ጉዳሰኝቷል ይህን የሚያወሩት ጠላቶቹ ናቸው ከስኬት ጀርባ ሁሉ ጊዜ የሚስጥራዊ ማህበረሰብና የማፊያ ድብቅ ሴራ አለ ብለው የሚቆፍሩ ስራ ፈቶች ናቸው የሚሉ የሚከራከሩለት አሉ ያም ተባለይ ከመካከለኛው ምስራቅ ከመናጢ ድህነት ተነስቶ አዲሱን ዓለም አሜሪካን እንዲሁም አውሮፓን እንደፈነጨባት ሁሉም ግን ይስማማሉ አርስቶትል ሶክራተስ ኦናሲስ የአርስቶትል ሶክራተስ ኦናሲስ የዘር ግንድ ከግሪክ የሚመዘዝ ሲሆን የትውልድ አገሩ ግን ቱርክ ናት አባ ሶክራተስ ወደ ቱርኳ ስምሪን ከተማ ከወንድሞቻቸው ጋር ነው ያቀኑት ለዚህ ምክንያቱ ደግሞ በዘመኑ ከኢራቅ ባግዳድ ወደ ጀርመን በርሊን የሚዘረጋው የባቡር መስመር በከተማዋ ማለፉ ነው እናም በስምሪን ከተማ የሥራም ሆነ የንግድ ድል መፈጠሩን ያዩት ሶክራተስ ከወንድሞቻቸው ጋር ሸቀጣሸቀጥ በመቸርቸር ንግድ ተሰማሩ ምንጣፍ ትንባሆ ሲጋራ ጥጥ ጣውላ የመሳሰሉትን በመሸጥ ነበር ንግዳቸውን የጀመሩት በተለይም ሶክራተስ ከአይሁድ ነጋዴ ጋር በመሰረቱ ሽርክና ንግዱ ቀንቷቸው ዋርቤንድራ በመትባል ከተማም አነስተኛ መጋዘን እስከ መከራ ይደረሱ ንግዱም ተሳክቶላቸው በከተማዋ የጦፈ ገበያ ወዳለበት ማዕከላዊ ስፍራ ተዘዋውረው የንግድ ሱቅ ከፈቱ በሌላዋ የወደብ ከተማ ዳርጋዛ እንደዚሁ በባቡር ጣቢያ ቅርንጫፍ ከፍተው ያስመጪና ላኪነት ስራቸውን ያቀላጥፉ ጀመረም በተለይ ግን በሲጋራና ትንባሆ ንግድ የታወቁ ለመሆን በቁ ወንድሞቻቸው ሆሜር ባስሊንና አሌክዛንደርም በንግዱ የበረቱ ነበርና የቤተሰዋት እየደረጀ በከተማዋ ነዋሪዎች ዘንድም ተቀባይነትና ክብር ያገኙ መጡ አባቴ በጣም ሀብታም ሰው ነው ተሳካለት ነበር ይሁንና ባንደኛው ዓለም ጦርነት ማብቂያ ሁሉን የሚያጣ ሆነ የቤተሰቡም ግማሽ አባላት ተጨፈጨፉ ባልተለመደ መልኩ ከወንድሞቻቸው አንዱ አሌክዛንደር ወደ ፖለቲካው ማዘንበሉ ለዚህ አስተዋጽኦ ማድረጉ ይነገራል እናም ወንደላጤነት ለማህበራዊ ተቀባይነት እንቅፋት መሆኑ አልቀረም በዚህም የተነሳ ታላቅ የሆኑት ሶክራተስ ለማግባት ወሰኑ ወደ ትውልድ መንደራቸው ተመልሰው ከተከበሩ የመሳፍንት ቤተሰብ ፔኔሎፕ ዶንጎንን አገቡ ከዚህ ጋብቻም ሁለት ልጆች በቱርኳ ስምሪን ከተማ ተወለዱ አርስቶትልና አርቲሜዲን ሶክራተስ ያስመጪና ላኪ ንግዳቸው ድርጅቶችም የመርከብ አመላላሽ ኩባንያ እስከመመስረት የደረሱ ባለጸጋ ሆኑ ልጃቸውም አርስቶትልን እጅግ ወደ ተከበረና ውድ ትምህርት ቤት በመላክ ነበር የሚያስተምሩት
የባለጠጋ ልጆች የሚማሩበት ወንጌላዊ የግሪክ ትምህርት ቤትም ምርጥ ትምህርት በመስጠት ጎበዝ ተማሪዎችን በማፍራት የሚታወቅ ነበርም። እናም ወደዚህ ትምህርት ቤት የተላከው አርስቶትል ገና በልጅነቱ የበዙ ዕውቀቶችን ሊያውቅ በቃ ነው ተረኩም። ገና በ15 ዓመቱ የበዙ ቋንቋዎችን ለመናገር መቻሉን በታሪኩ ተጽፎ ይገኛል። ከነዚህ ቋንቋዎች ደግሞ የቤተሰቡ ያፍ መፍቻ ቋንቋ የሆነው ግሪክ፣ ስፓኒሽ፣ እንግሊዘኛም ጣሊያንኛና የትውልድና የእድገት አገሩ ቱርክ ቋንቋ ይጠቀሳሉ። እንዲህ አርስቶትል ትምህርትም የቤተሰቡ ንግድም ተሳክቶለት የተንደላቀቀ ህይወት እየገፋ ባለበት ዘመን ታዲያም አስቸጋሪ ሁኔታ መከሰቱ አልቀረም። ዘመኑ የአንደኛው ዓለም ጦርነት ነበርና ወላፈኑ ለቱርክም አልቀረላትም። ሲቀድም የአርስቶትል ወላጆች ወደ ስምሪን ከተማ እንዲመጡ ምክንያት የሆነው የበርሊን ባግዳድ የባቡር መስመር ግንባታ የሚከናወነው በጀርመኖች ነበርም። ጀርመኖችን ያሸነፉት በእንግሊዝ የሚመሩት የህብረቱ ኃይል ከተማዋን እንደተቆጣጠሩ የግሪክ ናታሉና ወደ ግሪክ ተጠቃለል ዘንድ ወሰኑ። ይህም በቱርካውያን ዘንድ ታላቅ ቅሬታን ፈጠረ። ይሁንና ወደ ግሪክ የተወሰደችው ስምሪን ከተማና አካባቢዋ ብዙም ሳይቆይ ወደ ቱርክ ተመለሱ። በዚህ ጊዜ ታዲያ ቂም ቋጥረው የነበሩ ቱርኮች በግሪካውያን ላይ ተነሱባቸው። በተለይም ያጎታቸው አሌክዛንደር የግሪክ አንድነት ደግፈው በፖለቲካ መሳተፋቸው በቀሉን አበዛው። ሶስቱም አጎቶቻቸው ተገደሉ። አክስቱም ከነባለቤታቸውና ከልጃቸው ጋር ተጠልለውበት በነበረው ቤተክርስቲያን በሳት ተቃጠሉ። በዚህም የሲያትራ ቤተክርስቲያን ቃጠሎ ተብሎ በሚታወቀው የቱርኮች የበቀል ርምጃ 500 ያህል በቤተክርስቲያኗ ተጠልለው የነበሩ ክርስቲያኖች የበዙቱ ግሪካውያን መቃጠላቸው ይነገራል። አባ ሶቅራተስም ግሪካውያን ወደሚጋዙበት የጦር ሰፈር መላካቸው አልቀረም። በዚህ ጊዜ ታዲያ አርስቶትል ራሱንም አባቱንም ለመታደግ ያደረገው ገራሚ ተረክ ይነገራል። ሲቀድም እድሜውን በመቀነስ ራሱን ወደ ግዞት ካምፕ እንዳይወሰድ የጦር ወታደሮችን አታለለም። ከዛም አባቱን ከግዞት ካምፕ እንዲያመልጦ አደረገ ነው ተረኩም። አባትየው ሶቅራጥስ ደብቀውት የነበረውና ለሱ ብቻ አሳይተውት የነበረውን ገንዘብ አውጥቶ ለቱርክ ሹሞች መደለያ በመስጠት እንዳስለቀቃቸው የሚናገሩ አሉ። ሌሎች ግን አባት ሶቅራጥስ ቀደምም ሲል ከአይሁዶች ጋር የጠበቀ ግንኙነት ስለነበራቸው የሚስጥራዊ ማህበረሰብም አባል ስለነበሩ ነው ይላሉ የመለቀቃቸው ምክንያት። አርስቶትል ኦናሲስም መታሰራቸውን ለሚስጥራዊ ማህበረሰብ አሳውቆ አስለቀቀ ባይ ናቸው። የድብቁ ዓለም አባልነትም ከዚህ ጀምራል ነው ተረኩ። የአርስቶትል ኦናሲስ አባት ሶቅራጥስን ጨምሮ የብዙ ግሪካውያን በነጋሲነታቸው ባለጠጋ የሆኑባት ከተማን ስምሪን እንደገና በቱርክ ወታደር እጅ መውደቋን ተከትሎ ከተማዋ በሳት ጋየች። ግሪካውያን የተጠጉባቸው ቤተ ክርስቲያኖችም ጭምር ከሳት መጋየት አልተረፉም። እናም የብዙ ክርስቲያኖች ግሪኮችን ጨምሮ አብረው ነደዱ። በጥይት የተቆሉት የበዙ ናቸው። የተረፉትም ወደ ማጎሪያ ካምፖች ተልከው የቱርክ የጦር ፍርድ ቤት ውሳኔ ሰጠ እየተባለም የተገደሉትም እንዲሁም። አርስቶትል ኦናሲስ የቱርኮች እርምጃ የበዛ የቤተሰብ አባላቱን ቢያሳጣውም አባቱን ግን ማትረፉ ይነገራል። እናም አባት ሶቅራጥስ ወደ ዘር ሐረጎቻቸው ምድር ግሪክ ተሰደዱ። በእርግጥ ያተረፉትን ንብረት አጥተው በሕይወት ለመትረፍ ብቻ ጨርቄን ማቄን ሳይሉ ከቱርክ ከወጡ በሺህ ከሚቆጠሩ ግሪካውያን አንዱ መሆናቸው በደስታ መቀበላቸው አልቀረም። በሕይወት መትረፍ በራሱ ጸጋ ነበረና በዘመኑ። ግና ሶቅራጥስ ለግሪክ ምድር በሰላም ከበቁ በኋላም ከልጃቸው አርስቶትል ኦናሲስ ጋር ያለመግባባት ተፈጠረም። ምክንያቱ ደግሞ ለአንተ ብቻ ያሳየሁትን ገንዘቤን ምን አደረግከው የሚል ጥያቄ አባትየው በማቅረባቸው ነው። የሚደረገውን ሁሉ አድርገ ከሞት አትርፈኝ ባልከው መሰረት ጉቦ ሰጥቼ አድኛለሁ ቢላቸውም አልሰሙትም። እንዴት ያንን ሁሉ ገንዘብ ለመደለያ ትሰጣለህ? አሁን ንግዴን በምን ጀምሬ እቋቋማለሁ? በሚልም አምረው ተቆጡ። በጥፋቱ ይቅርታ ይጠይቅ ዘንድ አዘዙት። አርስቶትል ኦናሲስ ግን ሕይወትን ባዘዝከኝ መሠረት አተረፍኩኝ እንጂ አላጠፋሁም፣ እናም ይቅርታ አልጠይቅም በሚል አቋሙ ጸናም። በዚህም የተበሳጩት አባቱም አርስቶትል ኦናሲስን ከቤቴ ይውጣልኝ አሉት። አርስቶትል ኦናሲስም ቤታቸውን ብቻ ሳይሆን ሀገሩንም ግሪክንም ጥሎ የዘመኑ የተስፋ ምድር ወደምትባለው አርጀንቲና በመርከብ ጉዞ ጀመረም።
የ21 ዓመቱ አርስቶቱል ኦናሲስ በዘመኑ የበዙ ግሪካውያን ህይወታቸውን ለመቀየር ወደሚሰደዱባት አርጀንቲና ሲጓዝ በኪሱ $250 ብቻ እንደነበረ ይነገራል። በቅርብ ዘመዱ ስታፍሮስ ኒያርኮስ ጋር አንድ አነስተኛ ቤት አንድ አልጋ ብቻ ያለችው ተከራይተው መኖር ጀመሩ። together with his cousin Nicholas. እሱ ከቅርብ ዘመዱ ኒኮላስ ጋር አርጀንቲና ደረሱ። በወቅቱ ደሃዎች ነበሩ። አንድን ክፍል ተጋርተን እንኖር ነበር። ሁለቱ ደግሞ አንድ አልጋ ነበር ለጋራ የሚጠቀሙት። በዚህም የተነሳ አንዱ ቀን ሲሰራ አንዱ ደግሞ ለሊት መስራት ነበረበት። የመጀመሪያው የአርስቶትል ኦናሲስ ስራ በምግብ ቤት የሳህን አጣቢነት ነበርም። ግና ባልጋው ላይ በፈረቃ መተኛ ስለነበረባቸው አርስቶትል ኦናሲስ የሌሊቱን ፈረቃ የስልክ ኦፕሬተርነት ስራ ተቀጠረ። ይህ ደግሞ የባለጠጋነት እድል ከፈተለት ይላሉ የታሪኩ አጥኚዎች። አንድም የሌሊት የስልክ ኦፕሬተርነቱም ይበልጥ ዓለም አቀፍ ቋንቋዎችን ያዳብር ዘንድ ረዳው ይላሉ። ከሁሉ በላይ ግን ለንግድ የሚሆኑ መረጃዎችን ስልክ የሚያገናኛቸው ሰዎች ሲያወሩ የማይፈቀድለትን በድብቅ እየቀዳ ማግኘቱ ነው። በዚህም የአክሲዮን ገበያ ያሻመተ ጠቀም ያለ ገቢ ማግኘቱ ይነገራል። ከሁሉ በላይ ግን በዚህ የሰረቀ የሰዎችን ሚስጥር ከመሰማበት የስልክ ኦፕሬተርነቱ ስራው የሀብት ጉዞ መንገዱን እንዳገኘ ይነገራል። ምክንያቱም የአርጀንቲና ሴቶች አብስተው ሲጋራ የሚያጨሱና የትንባሆ ጥረት መፈጠሩን መስማቱ ነው እዚህ የሚጠቀሰው። እናም ሲቀድም ለተጣላቸው አባቱ ሶክራተስ ደብዳቤ ጻፈላቸው። በመቶኛ የሚታሰብ ሲጋራ በዱቤ እንዲሸጡለት ነበር አባቱን የጠየቀው። አባቱ ሶክራተስ በመጀመሪያ ቢያንገራግሩም በቤተሰብ ግፊት በስተኋላ መስማማታቸው አልቀረም። በዚህም አርስቶትል ኦናሲስ ገበያው ደርቶለት ወደ ባለጠጋነት ጉዞ ጀመረ ነው ተረኩም። እንዲያውም የገበያው መድራቱን አይቶ የራሱን ሲጋራ ፋብሪካ እስከ መክፈት ደረሰም። በዚህም በሁለት ዓመት ውስጥ ሚሊየነር ለመሆን በቃ ባይናቸው። በሌላ ወገን ያሉት ደግሞ አርስቶትል ኦናሲስ ባዶ እጁን ወደ አርጀንቲና ገብቶ በሁለት ዓመት ውስጥ ሚሊየነር የሆነው ከድብቁ ሚስጥራዊ ማህበረሰብ ጋር ባለው ግንኙነት ነው ይላሉ። የሲጋራ ሽያጩ እንዲያውም ለሽፋን የተደረገ የይፋዊ ንግድ እንጂ ማትረፊያም አልነበረም ሲሉ ይሞግታሉ። ለዚህም የሚጠቅሱት በከፈተው የሲጋራ ፋብሪካም ቀደም ሲል በአርጀንቲና ይመረት የነበረን የትንባሆ ምርት ምልክት በመጠቀሙ ተከሶ የበዛ ገንዘብ በቅጣት መክፈሉ ነው። እንደነዚህ ወገኖች አርስቶትል ኦናሲስ የከበረው ባደንዛዥ እጽ ንግድ ነው። ከግሪክ ትንባሆ ተጭኗል እየተባለም ይጓዝ የነበረው ኦፒየም በመሆኑ ሚሊየነር የመሆኑ ምክንያት ሚስጥሩ ይኸው ነው ሲሉ በእርግጠኛነት ይናገራሉ። እሱ ብቻ ሳይሆን አንድ ክፍል ውስጥ አንድ ላይ አንድ አልጋ ላይ ይተኛ የነበረውም ስትራፍሮኒያርኮስም ሚሊየነር ባለጠጋ አብሮ ለመሆን የበቃው በዚህ ያደንዛዥ እጽ ንግድ ነው ባይ ናቸው። አርስቶትል ኦናሲስ ታሪክ አባቱ ሶክራተስ በቱርክ ኑሯቸው የመርከብ ባለቤት ሆነው ባስመጪና ላኪነት ንግድ ባለጠጋ ለመሆን መብቃታቸውን ያስታውሳሉ። እናም እንደዚህ በዝርያው ደም ውስጥ ወደ ሰረጸው የመርከብ ንግድ ፊቱን ቢመልስ አይገርምም ይላሉ ተራኪዎቹ። በመሆኑም የመርከብ ንግድ ስራን ጠንቅቆ ለማወቅ ለንደን አመራ። በለንደንም የመርከብ ጭነት ንግድን እንደ ተራ ሰው ከስር ጀምሮ መቅሰሙ ይነገርለታል። ይሁንና የመርከብ ባለቤት ለመሆን የነበረው ሐሳቡ በለንደን የሚሸጥ በመጥፋቱ አልተሳካም። እድሜ ልክ ያልተለየው ባልንጀራውና የንግድ ሸሪኩ ኮስታም ከወደ ካናዳ መልካም ወሬ አሰማው። ዘመኑ የአሜሪካ ምጣኔ ሀብት በታላቁ ኪሳራ ተመቶም ጦሱም ለዓለምም ተርፎ ነበረም። ካናዳም ይኸው የምጣኔ ሀብት ኪሳራ መቷት የበዙ መርከቦች ቆመው ሥራ ፈተው ነበረም። እነዚህ መርከቦችን ነው በወዳጁ ኮስታ በኩል አርስቶትል ኦናሲስ ያገኘው። ከቆሙት 10 መርከቦችም ተደራድሮ 6ቱን እጅ በእጅ ከፍሎ የራሱ አደረገ። በመቆም ተጎድተው ነበረና አሳድሶ በመላው ዓለም ነገደባቸው። የታላቁ የአሜሪካ ምጣኔ ሀብት ቀውስ አልፎ ነበረና ንግዱ በመጧጧፉ ደፍሮ ወደ መርከብ ጭነት ንግዱ የገባው አርስቶትል ኦናሲስ ትርፍ የማካበቻ ዘመን ሆነለት ይላሉ የታሪክ አጥኚዎች።
በተለይም በመርከበኛነታቸው የሚታወቁትን ግሪኮችን ቀጥሮ ማሰራቱ ደግሞ የፍርቱናው ምንጭም ሆነ ይላሉ። ከዚህ በኋላማ በመርከብ ንግዱም ዓለምን ከማዳረስ ያግደው የጠፋ የናጠጠ ቱጃር ለመሆን በቃም። በካናዳ በመጣኔ አብት ኪሳራ ቆመ የነበሩ መርከቦችን በመግዛት ንግዱን የተከላከለው አርስቶትል አናሲስ ባለጠጋነቱ በስቶም የራሱን መርከብ እስከማሰራ ድረስም። በዚህ ዘመን በተለይ ደግሞ የነዳጅ ዘይት የሚጭኑ ታላላቅ መርከቦችን ማስገንባት ላይ ነበር ትኩረት ያደረገው። አናሲስ was a man who could foresee a lot of things and አናሲስ የበዙ ነገሮችን የመመልከት ተሰጥኦ ያለው ነው። ነገሮችንም ቀድሞ ይመለከታል። እሱ ታላላቅ የነዳጅ መጫኛ መርከቦች በመገንባት ቀዳሚ ነው። ምክንያቱም የነዳጅ መጫኛው ትልቅ ከሆነ ይበልጥ አትራፊ እንደሚሆን ያምን ነበር። እስከዛ ዘመን ድረስ ተሰርቶ የማያውቅ መርከብም በስዊድን አሰራም። የነዳጅ ጫኝ መርከቡ ከትልቅነቱ በላይ የመዋኛ ገንዳ የተሰራበት የመጀመሪያው ተብሎ ሊመዘገብም በቃም። የሚገርመው አርስቶትል አናሲስ በሰው ገንዘብ መነገድ የሚለው መርሁን በርግጥ እውን ያደረገው በዚህ ዘመን ነው ይባላል። ባለጠጋ ቢሆንም ያንን ያህል መርከብ ለማሰራት የሚበቃ ሀብት አልነበረውም። በዘመኑ ደግሞ ባንኮቹም ሆነ አበዳሪዎች ለመርከብ ግዢም ሆነ ማሰሪያ ገንዘብ የሚለቁ አልነበሩም። አርስቶትል አናሲስ ሁለት ዘዴዎችን ተጠቀመም። አንዱም ገና አሰርቶ በእጁ ባልገባ መርከብ ከነዳጅ ሻጭ ኩባንያዎች ጋር ጭነታቸውን ለማንሳት ኮንትራት መፈራረሙ ነው። ሌላው ደግሞ ኮንትራቱን ለባንክና ለአበዳሪዎች አቅርቦ ገንዘብ ማግኘቱ ነው። በዚህም ከራሱ ገንዘብ ሳይወጣ መርከቦቹን የግሉ ማድረጉ በሰው ገንዘብ መነገድ የሚለው መርህ ሁነኛ ማሳያ ነው የሚባለው። ተጨማሪ ያዘዛቸው መርከቦችን ተሰርተው እጁ ላይ ሳይገቡ የሁለተኛው ያለም ጦርነት መቀስቀሱም ንግዱን በትንሹም ቢሆን ማቀዝቀዙ አልቀረም። ምክንያቱም መርከቡን የሰራችው ስዊድን ገለልተኛነቷን ለማሳየት መርከቦቹን ለመልቀቅ ፈቃደኛ ባለመሆኗ ነው። ይሁንና የሁለተኛው ዓለም ጦርነት አርስቶትል አናሲስ እጅግ ያተረፈበት እንደሆነ ይነገራል። ምክንያቱም በጠላትነት የሚፈላለጉትን ጀርመን መራሹንም ሆነ አሜሪካን መራሹን ጦር በኩል ማገልገሉ ነው። ይህም በርግጥ አርስቶትል አናሲስ የድብቁ የሚስጥራዊው ዓለም አባልነቱን ለባለጠጋነቱ ምክንያት ነው ለሚባለው ትንታኔ ተጨባጭ አመክንዮ ነው ይላሉ ተቃዋሚዎቹ። በመረጃ ሲያስደግፉም ግሪክ ከነበራት 450 መርከቦች 360 ያህል መርከቦች በጀርመኖችም በአሜሪካኖችም እየተመቱ መውደማቸው ነው። ይሁላ የመርከቡ ድምት ግን የአርስቶትል አናሲስ መርከቦችን አይመለከትም። 450 ግሪክ merchant ships took part in the war. 450 የግሪክ መርከቦች በጦርነት ዘመን አገልግሎት ሲሰጡ ነበር። 360ዎቹ ሰምጠዋል። አናሲስ ብቻ ነበር መርከብ ወይም መርከበኞች ያላጣው። የጀርመኖች ባህር ሰርጓጅ መርከቦች አይተው እንዳላዩ ያልፏቸዋል። የአሜሪካ የጦር መርከቦችም እንዲሁም። ታዲያ በመቶ የሚቆጠሩ የግሪክ መርከቦች እንደ ግንድ እየተገነደሱ ባህር ሲበላቸው የሱ አንድ መርከብ ያልተመታው አርስቶትል አናሲስ የድብቁ ማህበረሰብ አባል ካልሆነ በምን ሊሆን ይችላል ሲሉ በመጠየቅ ለማሳመን ይጥራሉ ተቃዋሚዎቹ። የአርስቶትል አናሲስ የመርከብ ንግድ እጅግ ሰፍቶ ዓለምን አጠለቀለቀ። 70 እቃጫኝና የነዳጅ መርከቦች ባለቤት እስከመሆንም ደረሰ። በተለይ የሳውዲ አረቢያ ነዳጅ በብቸኝነት በገበያው ለማዳረስ ያሸነፈው የኮንትራክት ስምምነት የጠቅልነቱን መጀመሪያ መጨረሻም ተደርጎ ይቆጠራል። በዚህ ድርድር የነዳጅ መርከቦችን በመግዛት ይፎካከረው የነበረው የቅርብ ዘመዱም ስትራፕዞኒያርኮስ ቢጥርም አልተሳካለትምና መሸነፉ የግድ ሆነ። እና አርስቶትል አናሲስ በአሜሪካ በመካከለኛው ምስራቅና በቬንዙዌላ የነዳጅ ሀብት 1/3ኛውን የአክሲዮን ድርሻ የራሱ አደረገ። በመላው ዓለም በአምስት አህጉሮች የ95 ድንበር ዘለል ኩባንያዎችም ባለቤት ለመሆን በቃ። በአርጀንቲናና ኡራጋይ የወርቅ ማውጫዎችን ንብረቱ አደረጋቸው። በእንግሊዝ፣ ፈረንሳይ፣ ግሪክ፣ በብራዚልና አርጀንቲና ህንጻዎቹ ለቁጥር የበዙ ናቸው።
በተለይ ሞንቴ ካርሎ የሱ ከተማ አስከመባል ደረሰች። በዘመኑ ትልቅ የሚባለው የማናተኑን ባላምሳውለው ፎቅ ኦሎምፒክ ህንጻም የሱ ሆነም። ስኮርፒዮና ስፓርታ የሚባሉ ደሴቶችን ገዝቶ ግዛቱ አደረጋቸው። በዘመኑ እጅግ ዘመናዊ የምትባልና በትልቅነት የማይደረስባትን ክርስቲና የመዝናኛ ትልቅ ጀልባን የሃያላን መዝናኛና መማከሪያ አደረገው። በላቲን አሜሪካና አሜሪካ ያየር መንገዶችን ተቆጣጠረ። በዚህ ዘመን ነው ታዲያ የወንጀለኛ ቡድን ማፊያን እንዲሁም የሚስጥራዊው ማህበረሰብ መሪ ሆኖ ዓለምን መዘወሩ የሚነገርለት። የኩባው መሪ ፊደል ካስትሮም የማፊያ ቡድኑን ከሃቫና በማስወጣታቸው ተደጋጋሚ የግድያ ሙከራ ማድረጉም ይነገራል። አይበጁኝም ያላቸው ነጋዴዎችና ፖለቲከኞችን አስወግዷል በሚል የሚቀርበው የስም ዝርዝር የበዛ ነው። አብስቶ ግን በዚህ ሴራ ትንታኔ የሚነሳው ከአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ ጋር ያለው ግንኙነት ነው። አርስቶትል ኦነሲስ ኬኔዲ እንዲመረጡ አስደርጓል ይባላል። በዚህም ቤተኛነቱ ተጠናክሮም ቀዳማዊ መቤት ጃኩሊን ኬኔዲም የዘናጩ ጀልባ ቤተኛ እስከመሆን መድረሳቸውም ለዚህ እንደ ማስረጃ ይጠቀሳል። ይሁንና አንድም ኬኔዲ ከፈቃዱ በመውጣታቸው ሌላም ጃኩሊን በእጁ ለማድረግ አስገድሏቸዋል ይባላል። አርስቶትል ኦነሲስ ወንድማቸውን እንዳስገደለ የሚያውቁትና ድርጊቱን ለማጋለጥ ሲጥሩ የነበሩት ሮበርት ኬኔዲም የተገደሉት በሱ ትዕዛዝ ነው ይባላል። ከዚህ በኋላ የኬኔዲ ሰዎች አልቀዋል፣ እናም ጃኩሊንን የኔ ከማድረግ የሚያግድ መሰናክል የለም ሲሉ መደመጡም ለዚህ ማስረጃ ያደርጋሉ ተቃዋሚዎቻቸው። ፍራንሲስ ሰማህ አይደለ? እሱ አሁን ከኬኔዲዎች ቁጥጥር ነጻ ወጣለች። የመጨረሻው ዘር ግንድ ተሰብሯልና። የሴራ ትንታኔውን የማይቀበሉት የታሪክ አጥኚዎች እንኳን የአርስቶትል ኦነሲስ ከጃኩሊን ኬኔዲ ጋር መጋባት ድንገቴነትን አይክዱም። ጃኩሊን ለገንዘብ ብለው አገቡት የሚሉ አሉ። ለዚህ እንደ ማስረጃ የሚጠቅሱት ደግሞ ለጃኩሊን ኬኔዲ 3 ሚሊዮን ዶላር፣ ለእያንዳንዳቸው ልጆቻቸው ደግሞ 1 ሚሊዮን ዶላር መክፈሉን ነው። ካንዴም ሁለቴ ሶስቴ ያገባው አርስቶትል ኦነሲስ የፕሬዝደንት ሕይወት ገብሮለታል የተባለውን ከጃኩሊን ኬኔዲ ጋር የፈጸመው ጋብቻም እንዳሰበው ታዋቂነትን ቢያመጣለትም ሰላም ግን አልነበረውም። በተለይ የጃኩሊን እጅግ የበዛ ወጪ ገንዘብ ለሚወደው አርስቶትል ኦነሲስ ያሳብደውም ነበረም። ፍቺ ቢፈልግም ጃኩሊን ግን እንቢተኛ በመሆናቸው ፍቺው ደግሞ በሱ ፈላጊነት ቢፈጸም በቢሊዮን ዶላር የሚያስወጣው መሆኑ ይበልጥ የሚያሳብደው ሆነም። ቁጥራቸው ከበዙ ቁባቶች ጋር እየተዝናና ፍቺውን ሊያፋጥን ቢሞክርም ጃኩሊን ግን ይበልጥ በገንዘቡ እየተሽቀረቀሩ አበገኑት። ከሁሉ በላይ ግን የከፋ አደጋ ተፈጥሮም የሕይወቱን ፍጻሜ አፋጠነው። በ46 ዓመቱ ካገባት የ17 ዓመቷ የመጀመሪያው ሚስቱ ክርስቲና ሁለት ልጆችን ወልዷል። አንድ ወንድና አንድ ሴት። አሌክዛንደር የሚል ስም የሰጠው ልጁም የዓለም ጥቅል ባለጠጋነቱንና ከጀርባ መሪነቱን ወራሹ አድርጎ ነው ያሳደገው። አሌክዛንደር በአባቱ አየር መንገድ የበላይ ቢሆንም አውሮፕላን ማብረር በጣም ነበር የሚወደው። በዚህ የበረራ ሥራ ላይ እንዳለም አውሮፕላኑ ተከስክሶ ለሞት በቃም። አርስቶትል ኦነሲስ የልጁን ሞት ሊቀበል አልተቻለውም። በተለይ አውሮፕላኑ የቴክኒክ ችግር ነበረበት መባሉ ልጁ ሆን ተብሎ እንደተገደለ ማመኑ ይበልጥ ሕይወቱን አመረረው። ከቤት ከሐዘኑ ያገግም ዘንድ ሚስቱ ጃኩሊን ኦነሲስ ኬኔዲ የሚያግዙት አልነበሩም። እንዲያውም እየበቀለ ያህል ገንዘቡን እየመዘዙ በእንቁ ላይ እንቁ እየገዙ መንደላቀቃቸው የባሰ የንዴቱ መንስኤ መሆኑ አልቀረም። በዚህም ነገር ዓለሙን ትቶ ብቸኝነት አበዛም። የገነባውን የንግድ ዓለም ዞር ብሎ ማየት አስጠላውም። ይባስ ብሎ የጤንነቱ ሁኔታ ከአእምሮ በሽታ ጋር በተያያዘ ቀነሰም። በመጨረሻ የሕይወት ዘመኑም ሳይወድ በግድ ባይቀበላትም ለሴት ልጁ የንግድ ጥበቡን ለማስተማር መጣሩ አልቀረም። ግን እንዳሻው ዕቁባት እየቀያየረም በመላው ዓለም በጀልባም በየደሴቱም እየተንደላቀቀ የኖረው አርስቶትል ኦነሲስ በ75 ዓመቱም ሕመሙ ጠንቶበት ሞተም። ዓለም ግን በተቃርኖ ምርጥ ነጋዴና የዓለማችን ቁጥር አንድ ባለጠጋም፣ በሌላ በኩል ደግሞ በማፊያና በሚስጥራዊ ማኅበረሰብ መሪነቱም የብዙ ሰዎችን የቀጠፈ ጨካኝ አድርጋ ታስታውተዋለች። ቸር ያሰንብተን።